ትገዛላችሁ ይያልኩ እንግዲህ ዛሬ የምታያቸው ብሮኮሊ ቶሜቶ የፓንኬክ ዱቄት እንቁላል እንዲሁም ከነጭ ሽንኩርት ጋር የተቀላቀለ ጨው መጠቀም እንዴት ፈጣን ኮርስ ማዘጋጀት እንደምንችል አሳያችኋለሁ ሾዳን ዘግጃጀቱን እንዴ ያው ብሮኮሊ የተለያየ ጥቅሞች ለሰውነታችን ይሰጣናል። በውስጡ ፋይበር፣ ቫይታሚን ሲ፣ ቫይታሚን ኬ፣ አይረን እንዲሁም ፖታሲየም የመሳሰሉ ነገሮች አሉት። እነዚህ ያው ለሰውነታችን በጣም የሚያስፈልጉ ነገሮች ናቸው። እንዲህ ከከተፍን በኋላ ያው ጎድጎድ ባለ ሳህን ላይ እናደርገዋለን። ቲማቲሙንም እንዲሁ ደቀቅ አድርገን በመክተፍ እናዘጋጀዋለን። ቲማቲሙን እና ብሮኮሊን አንድ ላይ መጠቀም ያው የተለያዩ ጥናቶች ያሳያሉ የካንሰር የመከላከል ኃይላቸው በጣም ከፍተኛ ነው። እንደዚህ ማለት መልኩ እንደዚህ በጥሬው አብስለንም ልንመገባቸው እንችላለን። በተለያየ መልኩ በተለይ ማንወዳ ሰዎች ደግሞ እንደዚህ አይነት መልኩ ያው እንድንበላ ይረዱናል ማለት ነው። ትንሽ ጨው እናረጋለን። ከታይ የፓንኬክ ዱቄት እንጠቀማለን። ማንኛውንም ለዳቦ እንጠቀማቸውን ዱቄቶች መጠቀም እንችላለን። እኔ ብዙ ጊዜ ይሄንን ልጆቼ በጣም ስለሚወዱት ነው የምጠቀመው። እናዋህደዋለን በደንብ። በቀጣይ ያው ያዘጋጀነውን በምንፈልገው መጠን እንጋግረዋለን።
መልካም ቀን ይሁንላችሁ።